ሰላም ሰላም እንዴት ናችሁ ወደ ተመልካቾቼ ሰላም ናችሁ ወይ እኔ ደህና ነኝ ዛሬ ደግሞ ቀላልና የሚያምር ዳቦ አሰራር ይዤላችሁ መጥቻለሁ እንደምትወዱት ተስፋ አደርጋለሁ ቪዲዮውን ከወደዳችሁ ላይክ ሼር ሰብስክራይብ ማድረግ አትርሱ አሁን በመጀመሪያ ዳቦውን ለመስራት ትንሽ ለብ ያለ ወተት ያስፈልገናል እሱ ላይ 2 የሾርባ ማንኪያ ስኳር እና 2 የሻይ ማንኪያ እርሾ አርጌበታለሁ ይሄንን አሁን በደንብ አድርገን እናደባልቀዋለን እንደዚህ ካደባለኩት በኋላ 2 እንቁላል ያስፈልገናል አንዱን ቢጫውን ወይ አስኳሉን ለበኋላ ከላይ ለምንቀባው እናስቀራለን እና ትንሽ ጨው አድርጌበታለሁ እና ዘይት ያው መጠኑን ሁሉንም ጽፍላችኋለሁ ከላይ እዚህ ጋር ትንሽ ጥቁር አዝሙድ አለኝ እሱን አሸት አድርገንበት እንጨምርበታለን አሸት ካደረግን ሽታው አሪፍ ስለሚሆን ለዛ ነው እንደዛ ያደረኩት እዚህ ጋር ደግሞ ትንሽ ቫኒላ ጨምሬበታለሁ ይሄን አንድ ላይ ካደባለቅን በኋላ ነፍቼ ያዘጋጀሁት ዱቄት አለ እሱን ጨምርበታለሁ ያው ወተቱን በአንድ ያልጨመርኩትም እንደምታዩት አስቀርቼ ነበር ያው ያያየን እና ቡካለን ከዛ ቀደም ያስቀረነው ወተት እየጨመርን በደንብ አሽተን እና ቡካለን ያው በዚህ አጋጣሚ ለቻናሌ ደግሞ አዲስ ከሆናችሁ Subscribe ማድረግ አትርሱ ቪዲዮውን ደግሞ ከወደዳችሁ ላይክ አርጉ ላይክ ብታረጉ ለሌሎችም ሰው እንዲደርስ ያደርጋል ማለት ነው ላይክ ማድረግ አትርሱላችኋለሁ ይሄ አሁን ሊጣችንን በደንብ አድርገን እናሻለን ያው ብዙም ጠንከርም አላለም መካከለኛ የሆነ ሊጥ ያው በዚህ መልኩ በደንብ አሽቼ ይሄን ይመስላል አሁን ከስር ለቃችን እንዳይዝ ከስር ትንሽ ዘይት እናደርግበታለን አሁን ይሄን ሸፍናል ለአንድ ሰዓት እናስቀምጣዋለን ይሄው ከአንድ ሰዓት በኋላ ይሄንን ይመስላል እንደምታዩት አሁን ትንሽ መለስ መለስ አድርገውና አምስት ቦታ ቆርጣለሁ እዚህ ካረግን በኋላ ሊጣችንን ዶሎ ላይ አድርገን እናዘጋጀዋለን ያው ሁሉንም እንዲጋዘጋጀው በኋላ ቦታ እንዲበቃልን ሌላውን እናስቀምጣለን ያ አሁን አንድ በአንድ እንዳመጣዋለን ያው ለመዳመጥም ብዙም አያቅተም ልስልስ ያለና እንደምታዩት አሁን እንደዚህ ከዳመጥኩት በኋላ ዘይት ከላይ ቀባዋለሁ እናንተ ቅቤ ካላችሁም ቅቤ መጠቀም ትችላላችሁ ዘይት ከላይ ቀባዋለሁ ከዛ እዚህ ማስቀመጫ ላይ እናስቀምጣለን የቀረውንም በዚህ መልኩ እንዳመጣለን ይሄው ሁለተኛውንም እንደረበዋለን ሁሉንም በዚህ መልኩ ጨርሼ እመለሳለሁ ይሄው ጨርሻለሁ አሁን የመጨረሻውን ዘይት አንቀባውም ከላይ ያለው አንድ ላይ ዳምጣዋለሁ ያው አንድ ላይ ሲቀመጥ አንዱ ከስር ወደ ውስጥ ይገባል ያሳብሳብ ያርጋችሁ
እኩል ታደርጉታላችሁ እንደምታዩት። ከዛ ከላይ ትንሽ ዱቄት አደርግበታለሁ። ይሄንን አንቀስ ብለን እንደምጠዋለን። ያ ወዲያው ከዳመጣችሁት ስለሚላቀ ቀስ ይያላችሁ በእጃችሁ ያስተካከላችሁ መዳመጥ አለባችሁ። ያ በዚህ መልኩ ጫንጫን ይያልኩት ቀስ ብዬ ዳመጣዋለሁ። ያ በዚህ መልኩ ዳምጬ ጨርሻለሁ። አሁን መጋገሪያዬን ሳይዙን አይቼ ከዛ የቀረውን ቆርጣለሁ። ያው የቆረጥነውንም አንጥለውም በሌላ ቃ መጋገር እንችላለን አሳንሰን። ያ ምንም የሚጣል ነገር የለውም ለማለት ነው። ያው እንደዚህ ካዘጋጀሁት በኋላ ቅርጽና ወጣበታለን። አሁን ይሄ ቅርጹን እንዲያስይዝልን እንዲያድርገ አሁን በፒዛ መቁረጫ ወይ በቢላ እንቆርጣለን 12 ቦታ። ከዛ እንደዚህ ያደርግን ገልበጥ ገልበጥ ማድረግ ብቻ ነው። ያው እንደምታዩት በጣም ቀላል ነው። ምንም የሚያቅት ነገር የለውም። በዚህ መልኩ ሁሉንም የገለበጥን ቅርጽ እንሰጣዋለን። ያ ሁሉንም እንደዚህ መልኩ ጨርሰናል እንደምታዩት። አሁን መጋገሪያችን ላይ እናደርጋለን። አሁን ሸፍነን እናስቀምጣለን ለ15 ደቂቃ። ያው ከ15 ደቂቃ በኋላ ደብል ሆናል እንደምታዩት። አሁን ቀድም ያዘጋጀነውን እንቁላል ላይ ትንሽ ወተት እናደርግበትና ከላይ እንቀባዋለን። ኦቨኔ 350 ላይ አድርጌ ያሞቁት ነው። አሁን ይሄን እንቀባቀባ አድርገን ኦቨናችን እየሞቀ ነው። ሰሊጣ ላይ ሰሊጣችንን ከላይ እናደርጋለን። ኦብናችን ስለሞቀ አሁን ውስጡን እናደርግና ኦብናችን ውስጥ አድርገን ከ30 እስከ 35 ደቂቃ እናበስለዋለን። እንደምታዩት ያው ይሄንን ይመስላል። ከ35 ደቂቃ በኋላ ቆንጆ ሆኖ ደርሶልና አሁን ደግሞ ሲቀዘቅዝ ውስጡ ምን እንደሚመስል አሳያችኋለሁ። አብራችሁን ቆዩ። ያው እንደምታዩት በጣም ቆንጆና የሚያምር ዳቦ ነው። በጣም ቀላል ነው ለአሰራርም። ያው ውስጡ ደግሞ ይሄንን ይመስላል። ለስለስ ያለ ዳቦ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። ሐሳቡን አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቻው ቻው።